አባቹን ስላላችሁ ከልብ አድርገን ነው እናመሰግነው። ለዛሬ ወደ መጨረሻው ደያዝንላችሁ ፕሮግራም ልናቀና ነው። የመጨረሻ ፕሮግራማችን የሚሆነው ይህንን ቢያውቁ የተሰኘው ፕሮግራማችን ነው። በርካታ የቴክኖሎጂ ጉዳዮችን አምጥተን ወደ እናንተ የምናደርስበት ነው። በቴክኖሎጂው ዘርፍ አንቱታን ካተረፉ ሀገራት መካከል ጃፓን ግንባር ቀደማ ነች። ቴክኖሎጂ የጃፓን ሎጎዋ ሆኗል። ቴክኖሎጂን አንስተን ጃፓንን አለማንሳት፣ ጃፓንን አንስተን ደግሞ ቴክኖሎጂን አለማንሳት እየከበደ ይገኛል። ለዛሬም ባልደረባችን ፍራኦ በጃፓን የሚገኙ አስገራሚ የቴክኖሎጂ ውጤቶችን ሊያስቃኘን ነው። ተከታትለን እንመለስ። ቴክኖሎጂን እንዴት ተራቀቁበት ከሚባሉ የዓለማችን አገሮች መሃል ስማ በቅድሚያ ስለሚነሳው ጃፓን በዛሬው በእንም ቢያቁ ፕሮግራማችን ከመታተም በኋላ ጃፓን እንዴት ሰለጠነች ብለን ቴክኖሎጂ በዚች ሀገር ላይ የደረሰበትን የዘመናዊነት ደረጃ ልናስቃኛችሁ ወደድን። እስከመጨረሻው አብራችሁን ቆዩ። ጃፓንን የጎበኙ በአገሪቷ ዘመናዊነትና በቴክኖሎጂ መራቀቅ የተገረሙ ብዙዎች እንዲህ ይላሉ። ጃፓናውያን አሁን ካለንበት ዘመን ቀድመው በ250 ዓመት ዓለም እየኖሩ ያሉ ህዝቦች ናቸው በማለት ለዘመናዊነታቸው ምስክርነት ይሰጣሉ። በጃፓን ብዙም የሚያስገርሙ እጅን ካፍ የሚያስይዙ አገሪቷ የዘመናዊነት ጥግ ላይ መድረሷን የሚያሳዩ ብዙ ነገሮች አሉ። ከብዙ መሃል ጥቂቶችን እንመልከት። አንደኛ፣ ሙሉ በሙሉ በሮቦት የሚሰራ ሆቴል። በጃፓን እግር ጥሏችሁ ከአንድ ሆቴል ብትገቡ አራሴ ማሳይ እንኳን ደህና መጣችሁ በማለት ከወገባቸው ዝቅ ብለው የሚቀበሏችሁ የሮቦቶች አስተናጋጆች ናቸው። ሙሉ በሙሉ እና በከፊል በሮቦት የሚሰሩ ሬስቶራንቶችን ጃፓን ውስጥ ማየት ለመጤ ሰዎች የሚያስደንቅ እንደ ትልቅ ነገር የሚታይ ነገር ሲሆን፣ የአገሬው ሰው ደግሞ ተገርሞ ጨርሶ አሁን እንደ ማንኛውም ምግብ ቤት ሮቦቶቹን አዘው የፈለገውን እየበላ እየጠጣ የሚጠቀመው አገልግሎት ሆኗል። ሮቦቶቹ ከመግቢያ በር ጀምሮ እንግዶቻቸውን ይቀበላሉ። የያዙትን ሻንጣ ተቀብሎ እስከ መኝታ ክፍላቸው ድረስ የሚያደርሱትም ሮቦቶች ናቸው። በእነዚህ መሰል ሆቴሎች ነገሮች ሁሉ ዲጂታል ናቸው። ወደ መመገቢያ አዳራሽም ስንሄድ ከምግብ አብሳዩ እስከ ምግብ አስተናጋጁ ድረስ በሮቦቶች የተሞላ ነው። ምግቡ እጅ ያስቆርጠዋል የምንለው የሮቦቱን ነው ማለት ነው። ጃፓን በዚህ አክል ቴክኖሎጂን እየተጠቀመች ትገኛለች። ሁለተኛ፣ አውቶሜሽን ማሽኖች። ጃፓኖች የተለያየ አገልግሎት በሚሰጡ ቦታዎች ላይ በሰዎች ፋንታ ማሽኖችና የኮምፒውተር ስርዓቶችን በማስቀመጥ ይታወቃሉ። ጃፓኖች ለማሽኖች ትልቅ ፍቅር አላቸው። በተለይም የተለያዩ እቃዎችን የሚሸጡ ቬንዲንግ ማሽኖችን በጃፓን ከተሞች ላይ ማየት የተለመደ ነው። በአጠቃላይ በጃፓን ሀገር ከ5 ሚሊዮን በላይ የቬንዲንግ ማሽኖች አሉ። እነዚህ ቬንዲንግ ማሽኖች በሌሎች ሀገሮች ላይ እንደተለመዱት ምግብና መጠጥ ብቻ የያዙ አይደሉም። ከኤሌክትሮኒክስ እቃዎች አንስተው እስከ ዝናብ መጠለያ ዣንጥላ ድረስ በቬንዲንግ ማሽኖች አማካኝነት ይሸጣሉ። ከኛ የሚጠበቀው የተጠቀሰውን ብር በማሽኑ ውስጥ አስገብቶ የፈለግነውን ማዘዝ ብቻ ነው። ሌላው በጃፓን አስገራሚ ነገር ምንም ሻጭ ሆነ ተቆጣጣሪ የሌለው በካሜራ ብቻ የሚጠበቅ የእቃ መሸጫ ሱፐርማርኬትም አላቸው። በእነዚህ የሱፐርማርኬቶች የጣራ ወለል ላይ ከ70 በላይ ካሜራዎች ተገጥመዋል። የፈለግነውን ነገር መርጠን በእጃችን በያዝነው ዘንቢል ላይ ባስቀመጥን ቅጽበት የሱቁ ኮምፒውተር ላይ የእቃው ዝርዝር ይቀመጣል። ከኛ የሚጠበቀው የገዛነው እቃን እስካን አድርገን የመጣውን ሂሳብ ከፍሎ መውጣት ብቻ ነው። ሶስተኛ፣ ዘመናዊ መጸዳጃ ቤቶች። ጃፓን በንጽህናቸው የሚታወቁ ከተሞች አሏት። በእነዚህ ከተሞች ከመንገዳቸው ንጽህና በላይ የመጸዳጃ ቤቶች ዘመናዊነትና ጽዳት ይታወቃሉ። በጃፓን ከተሞች በኤአይ የታገዙ ዘመናዊ ሽንት ቤቶች እናገኛለን። እነዚህ ዘመናዊ መጸዳጃ ቤቶች ከተለመደው የመጸዳጃ ቤቶች በብዙ የዘመኑ በቴክኖሎጂ የታገዙ ናቸው። መጸዳጃ ቤቶቹ ሙዚቃ ከመክፈት አንስቶ የመጸዳጃ ቤቱ መቀመጫ አውቶማቲካሊ ከማድረግ ውሃ አውቶማቲካሊ መድፋት ጨምሮ የተለያዩ ተግባራቶችን ያደርጋሉ። አራተኛ፣ ዘመናዊ የመኪና ፓርኪንጎች።
ሌላ ጃፓንን ዘመናዊ የሚያደርጋት ነገር በየቦታው ያሉ ዘመናዊ የመኪና ፓርኪንጎች ናቸው። በጃፓን መኪና ሞተር እና ሳይክልን ጨምሮ ማቆም የሚቻልበት ዘመናዊ በቴክኖሎጂ የታገዙ የፓርኪንግ ቦታዎች አሉ። በጃፓን 24 ፎቅ ወደ ላይ ረጅም የሆኑ ደግሞ ከመሬት በታች ጥልቅ የሆኑ ዘመናዊ የፓርኪንግ ቦታዎች ማግኘት የተለመደ ነው። በእነዚህ ዘመናዊ ፓርኪንጎች ያለምንም ሰው በራሳቸው በተገጠመላቸው የኮምፒውተር ስርዓት አማካኝነት በሺዎች የሚቆጠሩ መኪናዎችን ያለ ስህተት ያቆማሉ። ባለቤቱን በመጣ ጊዜ አውቶማቲካሊ መኪናው ካለበት ቦታ አውርደው ለባለቤቱ መኪናውን ያስረክባሉ። አምስተኛ፣ ስማርት ከተሞች። ጃፓን ስማርት ከተማ ጽንሰ ሐሳብ ላይ በጣም ከሰሩ የዓለማችን ሀገሮች መሃል አንዷ ናት። እንደ ቶኪዮና ፉኩዎካ ያሉ ከተሞች ስማርት ሲቲ ሆነዋል። እነዚህ ከተሞች በቴክኖሎጂ፣ በተተኪ የኃይል ምንጭ፣ በዘመናዊ የትራፊክ ስርዓት፣ የተፈጥሮ አደጋዎችን ቅድመና ድረ ጥንቃቄዎችና ሌሎች ዘመናዊ ቴክኖሎጂን ጨምረው ከተሞቻቸውን ስማርት ሲቲ አድርገዋል። በዚህም በጃፓን ከተሞች ስንንቀሳቀስ ስማርት ሲቲነታቸውን የሚያሳዩና የሚያረጋግጡ ብዙ ነገሮችን እናያለን እናገኛለን። ስድስተኛ፣ ፈጣን ባቡር። ጃፓን ባለማችን ፈጣን ባቡር ባለቤት ከሆኑ ጥቂት ሀገሮች መሃል አንዷ ናት። ሺካንሰን አሊያም በቅጽል ስሙ ቡሌት ትሬን የሚባለው ፈጣን ባቡር ባለቤት ናት። ይህ ፈጣን ባቡር በሰዓት 320 ኪሎ ሜትር የሚጓዝ ነው። በዚህም ዜጎቿ እስከ 450 ኪሎ ሜትር ርቀት እየተጓዙ ስራቸውን ይሰራሉ። ይህም ጉዟቸው ከሁለት ሰዓት ያነሰ ጊዜ ብቻ ይወስድባቸዋል። ቡሌት ትሬኖቹ ከፍጥነትም ውጪ በምቾታቸውና በሰዓት አክባሪነታቸው ይታወቃሉ። በጃፓን ለ10 ደቂቃ ባቡሮች አረፈዱ ማለት ሰበር ዜና ሆኖ የባቡር ጣቢያ ኃላፊዎቹ ወደ ሚዲያ ወጥተው ይቅርታ የሚጠይቁበት ተግባር ነው። ሰባተኛ፣ ትላልቅ አዛውንቶችን የሚንከባከቡበት ቴክኖሎጂ። ጃፓን ባለማችን ዜጎቻቸው ረጅም እድሜ ከሚኖሩባቸው ሀገራቶች መሃል በቁጥር አንደኛነት ላይ ትገኛለች። በአማካይ አንድ ጃፓናዊ ከ85 እስከ 90 ዓመት እድሜ ይኖራል። የጃፓናውያን እድሜ ለመጨመሩ ምክንያት ጤናማ የምግብ ስርዓታቸውና ስራ ወዳድነታቸው እንደሆነ ይናገራሉ። ስለዚህ ብዙ አዛውንቶች ያሏት ጃፓን ጤናቸውን ለመጠበቅና ለመንከባከብ ቴክኖሎጂና ሮቦቲክስን በብዛት ትጠቀማለች። በዚህም በትንሽ የሰው ኃይል በብዙ ቴክኖሎጂ በመታገዝ የአዛውንቶቿን ምቾት እየጠበቀች ትገኛለች። በማድረግ ላይ ላለችው ሀገራችን ኢትዮጵያና ከተማችን አዲስ አበባ ከጃፓን ብዙ የሚወስዱት የቴክኖሎጂ ተሞክሮ አለ። የዛሬውን አበቃን። ሰላም። ሳይበርን ከበርካታ ሁነቶች ጋር አዛምደን ወደ እናንተ ያደረስንላችሁ የዛሬው ፕሮግራማችን ይህንን ይመስላል። ቀደም ሲል የተሰሩ የሳይበርኛ ፕሮግራሞችን መመልከት ከፈለጋችሁ የዩቲዩብ ገጻችንን ይጎብኙ። የቴሌግራም፣ የቲክቶክ እና የኤክስ ገጾቻችን አዳዲስ እና ወቅታዊ መረጃዎች ሲኖሩ ወደ እናንተ የምናደርስበት ነው። ተቀላቀሏቸው። የሳይበር ጥቃት ጥቆማ ሲኖራችሁ 933ን ተጠቀሙ። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ፕሮግራሙን በማቅረቡ በኩል አብሬያችሁ የነበርኩት እግስት ተሳፊ ነኝ። ቸር ሰንብቱልን።